የኢትዮጵያ መረጋጋት፣ የኢትዮጵያ አንድነት፣ የኢትዮጵያ ለአካባቢው የሰላም መሰረት መሆን ለእኛ ጥቅም ነው። ሰራዊት የኢትዮጵያ ትልቁን ሰራዊት ያሰፈሩት እዛ ነው። ኤርትራ ዝግታቸው አይደለም። ኤርትራ ኢትዮጵያን ለመውረር አስባም ማታቅ፣ ሞክራም ማታቅ፣ ተናግራም ማታቅ፣ ፎክራም ማታቅ። ማንም ደግሞ የትላልቅ ሀገሮች ካፒታል ደግሞ አስመራን የሚያዝ ደግሞ የለም። አስመራ ብትፈልግ ከቻይናም ጋር ብትፈልግ ከአሜሪካም ጋር ብትፈልግ ከእንግሊዝም ጋር ብትፈልግ ከእስራኤል ከፈለገችው ጋር ዲፕሎማሲያዊ ዝምድና አድርጋ ከፈለገችው ጋር በተለያየ ነገር ለመስራት ዝግጁ ነች። ለምንድን ነው የኤርትራ ህዝብም መንግስትም ከኢትዮጵያ ህዝብና መንግስት ጋር ይቆመው? አዎ ጥሩ ነው። ምን መሰለሽ፣ በዌስት ሚዲያ እንደዚሁም አንዳንድ ብዙ ሚዲያዎች ናቸው ኢትዮጵያ ውስጥ ያሉት ወይ የኢትዮጵያውያን የሚባሉ አንዳንዶቹ ምን እንደሆነ አላማቸውም አይገባሽም። ግን በእንደሱ አባባል የምንሄድ ከሆነማ አንድም ልክ ነገር አንሰራም። በእነዚ አባባል አንዱም በተለይ ለዌስት ትላልቅ ሚዲያዎች የሚያናዳቸው ነገር የኤርትራ አይነት አስተሳሰብ ማለት በራስ መቆም የሚባለው የኤርትራ መርህ፣ ያ መርህ በኢትዮጵያ መሪዎች ተመሳሳይ እርምጃ መውሰድ ስጋታቸው ለሌላ ሳይሆን እነሱ ይህንን አካባቢ ለመቆጣጠር ሲጠቀሙበት የኖሩት ተላላኪነት የሚባለው አይነት አስተዳደር በማጣታቸው እና የእነሱን ኢንትረስት ምን እንደሆነ ሊገባኝ አይችልም። አንዳንድ ኢንትረስታቸው ግን የሚበጠብጥባቸው ሆኖ ነው የሚሰማቸው። እና ይሄ ስለሆነ አንዱ ትልቁ ሚስኢንፎርሜሽን የሚበዛው በዛ ነው። እነሱን ተወት አድርገን እኛ በእርግጥ ካየን ግን የኤርትራ መንግስትና ህዝብ ከኢትዮጵያ ጎን መቆም በዚህ አሁን ባለው የሰላም ማስከበር እርምጃ ለራሳችንም ሰላም እኮ ነው። አንደኛ ኢትዮጵያ ከተበጣበጠች እኛም ሰላም አናገኝም። አንድ ሁለተኛ፣ በተለይ ይሄ ቡድን ደግሞ ኢትዮጵያ ውስጥ መንግስትና ስልጣን ይዞ በነበረበት ጊዜ እኛን በብዙ አይነት መልኩ ጸጥታችንና ሰላማችንን እንዳናገኝ ሲሰራ የኖረ ቡድን ነው። ያ ቡድን ማንሰራራት ደግሞ እንደገና ለእኛም አደጋ ናሽናል ኤክሲስተንሻል ትሬት ነው፣ የህላዊ ትሬት ነው። ይሄ እኛ ለሰላማችን ስንል ለሚደረገው እርምጃ ተባባሪ መሆን እንዴት አድርጎ ነው እንደ ስህተት ሊታይ የሚችለው? ለምን ስህተት ይሆናል? የኢትዮጵያ መረጋጋት፣ የኢትዮጵያ አንድነት፣ የኢትዮጵያ ለአካባቢው የሰላም መሰረት መሆን ለእኛ ጥቅም ነው። ለጥቅማችን፣ ለሰላማችን፣ ለአንድነታችን እኛም ብንሆን ይህንን የእኛን አስተሳሰብ ሊደግፈን የሚችል ነገር በሚደረግ ጊዜ መተባበር ግዴታችን ነው። ይሄ ግዴታዋ ነው ኤርትራ። ኢትዮጵያ እንደዛ ሜልትዳውን እያደረገች ቆሞ ማየት መቼም ትልቅ ክራይም ነው፣ በጣም ትልቅ ክራይም ነው። ለምን ኢትዮጵያም እኮ ታሪክ ያለው ረጅም ዘመን ታሪክ ያለው በአፍሪካ እና በዓለም ደረጃም ትልቅ ክብረት ያለው ህዝብና ሀገር ነው። እንዴት አድርጎ በጠላት ለዛውም በውስጡ ባሉ የራሱ ጉዳዮች ሳይሆን በእጅ እኛን ሲያሹንና ሲዶክስን በኖሩ እጆች ያም ኢትዮጵያም እንደዛ ሲነካ ማየት እኛ የችግሩ አዋቂዎችም ስለሆንን የችግሩ ምሬትም ምን ያህል እንደሆነ የሚገባን ሰዎች በመሆናችን ብቻ እኛ ከኢትዮጵያ ጎን እንድንቆም በዚያንን ነገር ላይ በጣም ተገቢ ነው። ይሄም ደግሞ በኢትዮጵያ ስለሆነ ብቻ አይደለም። ለምሳሌ ሱዳንም አሁን ለምሳሌ በሌላ ብትወረር ወይ ሱዳን ውስጥ የማይሆን ብጥብጥ በሌላ እጆች ቢነሳ እና ሱዳን ደግሞ የእኛም ሰላምን የሚነካ ነገር ከሆነ
ሱዳንንም ደግፋለን። ያሉን ትላልቅ ሁለቱ ትላልቅ ጎረቤቶች እነዚህ ናቸው፣ መሬት ላይ ኢትዮጵያና ሱዳን ናቸው። በሁለቱም አገሮች በውስጣቸው ላለው ሰላም እኛን በቀጥታ የሚነካ ከሆነ መደጋገፍ ግዴታችን ነው፣ ግዴታችን ነው። እና ይሄ ቂም በቀል ይሄ ምናምን ምናምን መቼም ኢትዮጵያ ሕዝብ ራሱ መቼ በተናነሰ ተበደለ? በወያኔ ባልተናነሰ እኮ ነው የተበደለው ኢትዮጵያ ሕዝብ። የኢትዮጵያ ሕዝብ ራሱ ደግሞ የራሱን የውስጡን ሰላምና ሕግና ስርዓት ማስከበር የሚችል ሕዝብ ነው፣ የሚችል መንግስት ነው። ግን ምንድን ነው በታሪኮች መለስ ብለሽ ስታይ ግን ይህንን ነገር ለማረጋገጥ የሚያስቸግሩ ሁኔታዎች ነበሩ ከዚህ በፊት። አንደኛ በኢትዮጵያ ውስጥ የአፍሪካን ቀንድ ጥቅም የሚያስከብር የሚያስቀድም የአካባቢን ሰላም የሚፈልግ መንግስት ታይቶ አይታወቅም። ይህ አንድ ነው። ሁለተኛ ነገር ደግሞ ኢትዮጵያ ትልቅ ሀገር በመሆኑ ብቻ ሳይሆን እንደ ብዙ ሌላ የሀገር አቋቋም ህጎች በሚጠይቀው የነበረው ሰራዊት ደግሞ የኢትዮጵያ ሰራዊት ሳይሆን የወያኔ ሰራዊት ኤክስቴንድድ ነው። ስለዚህ ሰራዊትም ቢሆን ፍትሐዊ ለሆኑ ሁኔታዎች አመች ሆኖ የተሰራ አይደለም። የቡድን ጥቅምን የሚያስከብር የሀገር ሰራዊት ሆኖ የተቋቋመ ሰራዊት ስለነበረ እና ይሄም ሌላው ችግር ነው የነበረው። ከዚህ በፊት ወያኔ ኤርትራ ላይ ጦርነት ሲከፍት የተጠቀመው የኢትዮጵያን ሀብት ነው፣ የኢትዮጵያን ጉልበት ነው፣ የኢትዮጵያን ልጆች ነው። 19,000 ኤርትራኖች ሲሰውብን ለእኛ ትልቅ ነው፣ የሚያሳዝን ነው። እስካሁን ድረስ እያንዳንዱ ቤተሰብ ምናቀውም ስለሆነ በአጠቃላይ ወደ 100,000 ህዝብ ነው ያለቀው። እንግዲህ የተቀረው 80,000 የማን ልጅ ነው? እስከ ዛሬ ድረስ ማን እንደሆነ የወደቀው እዛ እንደ ቅጠል የረገፈው አሸነፍንበት በሚሉበት ጦርነት ላይ የረገፈው 80,000 ኢትዮጵያዊ የትግራይ እንትን አይደለም፣ የወያኔ ጦር አይደለም። እሱን ወደኋላ ደብቀው ነው ሌላ የኢትዮጵያን ህዝቦች ሲያስቆሉ የነበሩት። አሁንም እዛ ሰሜን ላይ የነበረው ትልቁ ሰራዊት ትልቅ ሰራዊት የኢትዮጵያ ትልቁን ሰራዊት ያሰፈሩት እዛ ነው። ኤርትራ ዝግታቸው አይደለም። ኤርትራ ኢትዮጵያን ለመውረር አስባም አታቅ፣ ሞክራም አታቅ፣ ተናግራም አታቅ፣ ፎክራም አታቅ። ግን ያንን ሁሉ ሰራዊት እዛ ያደረጉበት ምክንያት ግን እነሱ ልክ ድንበሮቹን እንደፈለጉ ሲጭሯቸው እንደነበሩትና ሲጠቀልሉና ሲገፉ እንደነበሩት ያው ትልቁ ዓላማቸው ኢትዮጵያንም እየገዙ ትግራይን ውሎ አድሮ ነፃ መውጣት ስለማይቀር ብለው ያንን ሰራዊት የኢትዮጵያን ሀብት የሰራዊቱን ሀብት ትግራይ ውስጥ ለማስፈር ብለው የሰሩ ስራ ነው እንጂ የኤርትራ ስጋት ሆነባቸው አይደለም። የኢትዮጵያን ሕዝብ ለማታለል ግን ኤርትራ ስጋት ነች፣ ኤርትራ ስጋት ሆናብናለች እየተባለ ትልቁ ሰራዊት እዛ እንደሚሰፍር ተደረገ። ትላልቁ መሳሪያ በሙሉ እዛ እንደሚሰፍር ተደረገ። ይህንን ነው አሁን ይህንን ታጥቆ አንድ የጠቅላይ ግዛት አስተዳዳሪ ይህን ሁሉ ስትራቴጂክ መሳሪያ ታጥቆ ጎረቤታችን እዛ ቁጭ ብለን እኛ ማየት እንደማንችል ነገረን እኮ። የነገረንም ሮኬቶቹን ተኮሰ። ምንድን ነው እንግዲህ ሮኬት ተተኮሰብን፣ እንደታጠቀ አወቅን። ያንን ትልቁን የኢትዮጵያን ሰራዊት እዛ እንደበታተነው አወቅን። እና ዝም ብለን ምንድን ነው እንግዲህ ማለት ለስጋት መጣር ማለት እኮ ነው ለኤርትራ። እና ያንን ስጋት ለመከላከል የኢትዮጵያ መንግስት ከሚወስደው እርምጃ ጋር መተባበር እና ድጋፍ መስጠት የግድ ነው። ይሄ ቂም በቀል አይደለ ምናምን አይደለም። ቂም በቀልማ በኢትዮጵያ ስም አይደለም እንደ ኤርትራ ስትበደል የኖረችው። ቂም በቀለኞችማ ብንሆን ኖሮ እኮ መቼ እንለይ ነበር? አንለይም ነበረ። ግን እኛ እናውቃለን ማን እንደበደለን፣ ጠላታችን ማን ነው እናውቃለን፣ አካሄዱ የትኛው ነው እናውቃለን። ይሄ ደግሞ በኢትዮጵያ መንግስት ስር ያለ አስተዳደር በኢትዮጵያ ትእዛዝ መንግስት ትእዛዝ ተስተካክሎ መሄድ የማይችል ከሆነ እና የእኛን ድንበር
ገፍቶ ሌላ ጥቃት ሊያመጣብን የሚችል ከሆነ እኛም እርምጃ የመውሰድ መብት አለን። ይህንን መብትን የተጠቀምነው ግን ግዴታችንም ስለሆነም ደግሞ ደግፈናል፣ መደገፍ ደግሞ አለብን። ሱዳንም ተመሳሳይ ችግር ቢኖርባት እንደግፋለን፣ መደገፍ አለብን። ይሄ ነው ለምን የራሳችንን ሴኪሪቲ እና የራሳችንን ስጋት የማያስወገድልን ከሆነ ያ ፕሮብሌም እንዲፈታ አገሩ በሚያደርገው ጥረት እኛም ደግሞ መደገፍ ይኖርብናል። መልካም። ያ ስለ ኤርትራ የውጭ ጉዳይ ፖሊሲ ትንሽ ሜንሽን አድርገዋል። በመደገፍ እና አሁን ባለው ኢንቮልቭመንት ማለት ነው ከኢትዮጵያ መንግስትና ሕዝብ ጋር በጠየቁ ጥያቄ ትንሽ እሱን በትልቁ በደንብ ዲስከስ እንድናደርግበት፣ ምክንያቱም የኤርትራን ፎሬን ፖሊሲ እዛ አካባቢ ያለውን ማወቅ አይ ቲንክ ለኢትዮጵያ ሕዝብ ይጠቅማል ብዬ አስባለሁ። ሶ ዴይ ሃቭ በረር አንደርስታንዲንግ በእኛ መንግስት ያለው አላማና ቪዥን እዛ አካባቢ ምን እንደሆነ እንዲያውቁ በሱ በዲፕሊ ብና ዲስከስ ብናደርግበት ጥሩ ነው እና የኤርትራ የውጭ ጉዳይ ፖሊሲ በቀይ ባህር ላይ በቀርባ ኃይል ያለው ምን ይመስላል? አዎ እንግዲህ የቀይ ባህር አካባቢ ለኤርትራ ትልቁ የኢንትረስት ኤሪያ ነው። ይሄም የሆነበት ምክንያት አንደኛ ኤርትራም ራሷ በደቡባዊ ቀይ ባህር ላይ የምትገኝ ሀገር በመሆኗ ወደ ባበል መንደብ መግቢያና መውጫ ደጃፍ ላይ ያለች ሀገር በመሆኗ የቀይ ባህርም የሚበዛው የዓለም የማሪን ንግድ መተላለፊያ፣ የነዳጅ መተላለፊያ፣ የተለያዩ ትላልቅ የዓለም የባህር ኃይሎች መተላለፊያ ቦታ ስለሆነ በጣም ስትራቴጂክ ቦታ ነው። ቀይ ባህር ለሶስት የሚከፈል ኢምፖርታንስ ያላቸው ሶስት ኢምፖርታንት የሆኑ ይዞታዎች አሉት። አንደኛው የሰሜን ቀይ ባህር ነው። ሰሜን ቀይ ባህር በስዌዝ ካናል በኩል የሚወከል ሆኖ እዛ ላይ የግብፅ ኢምፖርታንስ አለ ማለት ነው። እና በዛም በጉርብትናም እስራኤልም እዛ ስለሆነች በሰሜን በኩል ያ ኃይል አለ። በመሀል ላይ ደግሞ የሚበዛው የቀይ ባህር ክፍል ድንበር ያለው ደግሞ ሳውዲ አረቢያ ነው በዛኛው ሳይድ። ሳውዲ አረቢያም ደግሞ አንድ ኢምፖርታንት የሆነ ተጫዋች ነው እዚህ ላይ። በሶስተኛ ደረጃ ደግሞ በደቡብ ቀይ ባህር በባቤል መንደብ መውጫ እና መግቢያ ደግሞ ኢምፖርታንት የሆነ ኃይል ያለው ደግሞ ኤርትራ ነው። አሁን እነዚህ ሶስት ትላልቅ ኃይሎች ስናያቸው በነዚህ ሶስት ትላልቅ ይዞታዎች ላይ ያሉ ተጠቃሚ የሆኑ ከጀርባ የነሱን ኢምፖርታንስ የሚያጎሉ ተዛማጅ ነገሮች አሉ። ለምሳሌ ግብፅና እስራኤል በሰሜን በኩል ስናይ ከሰሜን አፍሪካና አውሮፓ ከዛም አካባቢ በኤሽያን በኩል በላይ በኩል ላሉ የሜዲትራኒያን ጥቅሞች የነሱ የአካባቢ ሰላም መሆንና የአካባቢ የጥቅም መተላለፊያ መሆኑን ማረጋገጥ ትልቅ ስራቸው ነው። በመሀል ላይ ደግሞ ቀይ ባህር ራሱ በሰላም እንደሚኖር ለብልጽግናም፣ ለእድገትም፣ ለጥቅምም፣ ለትሬድም አመቺ እንዲሆን በዛም አድርጎ ደግሞ ለኤሽያው ኮንቲነንት እንደ ባህር ጠባቂ ሆኖ ሊታይ የሚችለው ደግሞ የሳውዲ ኃይል ነው በዛ በኩል። በዚህኛው በኩል ደግሞ ለሳብ ሳሃራን አፍሪካ በተለይ ደግሞ ለአፍሪካ ቀንድ የቋሚ ተጠሪ ሆኖ ያንን ኢንትረስት ሊያስከብርለት የሚችል ደግሞ ኤርትራ ነው። እና እነዚህ ሶስት ሀገሮቹ ቀይ ባህር ላይ ስላሉ ብቻ ሳይሆን የቀይ ባህርን ኢንትረስት ለማስከበር ኢንትረስት ግሩፕ ወክለው የሚመጡ ኃይሎች በመሆናቸው ካላቸው ቁመና የበለጠ ደግሞ ኢምፖርታንት ሀገሮች ያደርጋቸዋል እዛ አካባቢ ላይ። ስለዚህ ቀይ ባህር በጣም ወሳኝ የሆነ ጂኦ ፖለቲካል ቦታ ነው ለኤርትራ።
ኤርትራም ደግሞ እዚህ የጂኦፖለቲክስ ውስጥ ወሳኝ የሆነ ቦታ እንድትይዝ፣ ወሳኝ የሆነ ሮል እንዲኖራት፣ እንድትጫወት ደግሞ ማስቻል ያለባቸው ደግሞ በትልቁ የአፍሪካ ቀንድ ሀገሮች ናቸው። ኤርትራን እንደ ፍራንድ አድርገው እዚህ ላይ መስራት ያለባቸው። የኢትዮጵያ እና የኤርትራ ሰላም አንዱ ትልቁ ኃይል የሚሰጠው የኤርትራን ትክክለኛ ቦታ እዚህ ቀይ ባህር ላይ ለማረጋገጥ የሚያስችል በመሆኑ ነው። ለምን? የሁለቱም ሰላም የሁለቱም ትብብር ማለት ነው። የሁለቱም ትብብር ማለት ደግሞ ተደራራቢ የሆነ ኃይል የመፍጠር አቅም ያለው ነው። ይህ ኃይል ስንል ደግሞ የንግድ ኃይል፣ የኢኮኖሚ ኃይል፣ የፖለቲካ ኃይል፣ የሴኪሪቲ ኃይል ማለት ነው። እነዚህን ማልቲፕላይ ሊያደርግ የሚችል ስለሆነ ያ እንትን በጣም ኢምፖርታንት ነው። ኤርትራ በቀይ ባህር የሚሆን በሌሎች ጂኦፖለቲካል ኤሪያዎች እንዲሁም በዓለም ላይ የመጀመሪያ ትልቁ የፎሬን ፖሊሲዋ ነጥብ ሰላም፣ አንድ ሰላም። ሁለተኛው ትልቁ ነጥብ ደግሞ ከጥገኝነት ነፃ መሆን ነው። የኤርትራ መንግስት ምንም አይነት ጥገኝነት ከማንም ኃይል ጋር፣ ምንም አይነት ጥገኝነት ከማንም ሱፐር ፓወር ጋር አይፈልግም። ከአፍሪካ ሀገሮች በተለይ ከአፍሪካ ቀንድ ሀገሮች ጋር ግን ያለው የመተሳሰር እና የመደራጀት እና አንድ ላይ ሆኖ እንደ አንድ ትልቅ ፖለቲካል ኃይል መሆን መቻል ወይ ጂኦፖለቲካል ኃይል መሆን መቻል በሚለው ላይ ግን ያንን ጥገኝነት ይሻል። ያ ጥገኝነት የሚሻበት ምክንያት ያለውን የአካባቢውን ጥቅም ለማስከበር የአካባቢው አንድነትና መተባበር አስፈላጊ ነው ብሎ ስለሚያምን እነዚህ ሁለቱ መሪ ፖሊሲዎች ናቸው። ለኤርትራ መንግስት ከማንም አገር ጋ የፖለቲካዊ ዝምድናና ግንኙነት ማድረግ ይደግፋል። ለምሳሌ አስተውለሽ እንደሆነ በአፍሪካ ውስጥ ፍራንኮፎን የሚባሉ ሀገሮች አሉ። ለምሳሌ ድሮ በፈረንሳይ የሚገዙ የነበሩ ሀገሮች አሁን እነሱ ሁሌ በፎሬን ፖሊሲያቸው ይሁን በግንኙነታቸው፣ በማርኬት፣ በኢኮኖሚ፣ በገንዘብ፣ በሁሉም ስታይ ከፈረንሳ ጋር የተሳሰሩ ናቸው። ፈረንሳ ካልፈለገች የሆነ ነገር ውስጥ አይገቡም። ያ የግል ነፃነታቸውን ያጡ ሀገሮች ናቸው። ለምሳሌ እኛ አካባቢ እንኳን ጅቡቲ ነው። ጅቡቲ ከኢትዮጵያ ጋር ያላት የወደብ ግንኙነት ህይወቷ ስለሆነች ሌላ ሀገር ያንን ወደብ ሊጠቀምበት የሚችል ሀገር ስለሌለ ህይወቷ ስለሆነች ከኢትዮጵያ ጋር በሰላም ትኖራለች። ግን ሁሌ የጅቡቲ ፖሊሲ ግን የኢትዮጵያን ኢንትረስት የሚያስቀድም አይደለም። የጅቡቲ ፖሊሲ የፈረንሳይን ኢንትረስት የሚያስቀድም። ኤርትራ ግን ይህንን አትቀበልም። እኛ ኢንትረስቱን ለማስከበር የምንፈልግ ከሆነ በፖርት የሚሆን በቀይ ባህር የሚሆን በሌላ የሚሆን እዚህ አካባቢ የእኛን የጋራ ጥቅም የያዘና የእኛን የጋራ ሰላም የሚያረጋግጥ መሆን አለበት ብላ ታምናለች። ይሄ ነው የኤርትራ ፎሬን ፖሊሲ። ግን ማንም ደግሞ የትላልቅ ሀገሮች ካፒታል ደግሞ አስመራን የሚያዝ ደግሞ የለም። አስመራ ብትፈልግ ከቻይናም ጋር ብትፈልግ ከአሜሪካም ጋር ብትፈልግ ከእንግሊዝም ጋር ብትፈልግ ከእስራኤል ከፈለገችው ጋር ዲፕሎማሲያዊ ዝምድና አድርጋ ከፈለገችው ጋር በተለያየ ነገር ለመስራት ዝግጁ ነች። ግን ያንን ደግሞ ለመስራት ደግሞ ሶስተኛ ደረጃ የሚመጣው የፎሬን ፖሊሲ ፒላር ደግሞ ምንድን ነው? ፓርትነርሽፕ ወይ በኩልነት የተመሰረተ ወዳጅነትን መመስረት የሚል ነው። በኩልነት የተመሰረተ ወዳጅነት ማለት ደግሞ በኤርትራ ፎሬን ፖሊሲ አንደኛ ሉዓላዊነት፣ የኤርትራን ሉዓላዊነት ማመን፣ የኤርትራን ነፃነት ማመን፣ በኤርትራ ውስጣዊ ጉዳይ ያለመግባት፣ ጣልቃ ያለመግባት የሚያምን በዛ ላይ ደግሞ የሁለቱም ሀገሮች በዲፕሎማሲያዊ ዝምድና ውስጥ በሚገቡበት ሀገሮች የሁለቱም ሀገሮች መጠቃቀም፣ ሪስፔክት መደራረግ በሚያምን መሰረት በዛ ላይ ደግሞ በሰላም እና በመተማመን መኖር መቻል ይህንን መሰረት በማድረግ የሚሰራ
የሚደረግ ግንኙነት ነው የሚሆነው። እነዚህ ግንኙነቶች ለሀገሩ የዲቨሎፕመንት ፕሮግራሞች ይሁኑ ለህዝቡ እድገት፣ እንዲሁም ኤርትራ ሊኖራት የሚችለው የጂኦፖለቲካል ሮል ወሳኝ ናቸው። እነዚህ አቋሞች ኤርትራ ከአንዱ ካምፕ ጋር ጥገኛ ብትሆን ከሌላው ካምፕ ጋር ልትጣላ ነው ማለት ነው፣ ወይ ደግሞ ጥቅማ ጥቅም ሊቀርባት ማለት ነው ከሌላው ካምፕ ጋር አንዳንዱ ነገር ላይቀናት የሚችል ከትላልቅ መንግስታት ጋር የጠበቀ ወዳጅነት እና እነዚህን መርሆች ወይ እነዚህን ፒላሮች ያልተመረኮሰ ግንኙነት ማድረግ ማለት ደግሞ ሁሌ እነሱ እጅ ውስጥ መግባት ነው፣ የእነሱ ተላላኪ መሆን ነው። የባህር ሀብታችንን እና የባህር ይዞታችንን ደግሞ ለእነሱ መጠቀሚያ መስጠት ማለት ነው። ይሄ ደግሞ በኤርትራ ፎሬን ፖሊሲ ተቀባይነት ያለው ነገር ስላልሆነ ይህንን እስከዛሬ ድረስ ስትገፋና ስትታገል ኖራለች። አሁንም በኋላም በተለይ እዚህ ቀድነ የአፍሪካ ቀንድ ውስጥ አሁን ተስፋ ሊሆነን የቻለው አዲስ ስምምነትና አዲስ ሰላም መመስረት ይህንን አቋም ደግሞ የሚያጠናክርና ለወደፊትም ደግሞ ለሁለቱም ሳይድ በቀይ ባህር አካባቢ ይሁን በአፍሪካ ቀንድ አካባቢ ሊኖረን የሚችል ፖዘቲቭ ሮል ማረጋገጫ ሊሆን ይችላል ማለት ነው። ከዚህ ነው የኤርትራ ፎሬን ፖሊሲ በቀይ ባህር ላይ ኤርትራ መጠንከር አለባት። ኃይለኛ ኔቪ መመስረት አለባት። ኃይለኛ ኤርፎርስ መመስረት አለባት። የአፍሪካ ቀንድን ብቻ ሳይሆን የዓለምን ሰላም በዛ በኩል ለሚተላለፈው የዓለም ንግድ፣ የዓለም ግንኙነት፣ የዓለም ኦፖርቹኒቲዎችን መጠበቅ ኢንትረስት መጠበቅ መቻል አለባት እና ይህንን ደግሞ በማስመስከሯ እስካሁን ድረስ በብዙ ትመሰግናለች። ለምሳሌ በሰላሳ ዓመት የነፃነት ትግል በነበረበት ጊዜ ባህር አጠገብ የነበረች ሀገር ብትሆንም በሰላሳ ዓመት ጦርነት ውስጥ አንድም ቀን አንድ ጥይት እዛ ባህር ላይ ሄዳ ተኩሳ አታውቅም ኤርትራ። ይሄ ማለት ምንድን ነው? የዓለምን ሰላም የዓለምን ነፃነት በዛ መተላለፍ እንደምታምንበትና ሮል ደግሞ ምንም መንግስትም ባይሆን በዛን ጊዜ ያንን ሮል የመጫወት ግዴታ እንዳለባት እንደ አንድ የዓለም ኃይል ስለምታምን ነው። ከነፃነቱም በኋላ ቶሎ ተብሎ የራሷን ኔቪ መስርታ የራሷን ግዛቶች አስከብራ በሰላም ደግሞ እስካሁን ድረስ ደግሞ ሁሉም በዛ እየተላለፈ ነው እና ይሄንን የዓለም ፓርትነር መሆን እንደምትችል ያሳየችበት አጋጣሚ ነው። ከአሁን በኋላ ግን በተቻለ መጠን ደግሞ ያንን ሴኩሪቲ ከአካባቢ ካሉ ሀገሮች ጋር ተስማምታ ያንን ሴኩሪቲ የማሳደግ ትልቅ ሮል ሚና የመጫወት አጋጣሚ እንዲፈጠርላት ደግሞ ይሄ እንግዲህ ፎሬን ፖሊሲዋ ትልቅ ስራ ላይ ያለበት ጉዳይ ነው። ባለፈው ኢንተርቪው ተደርገው ነበረ ሌላ ሚዲያ ላይ እና አንድ ኢትዮጵያ የጠየቀች ጥያቄ አለ። ጥያቄውን እንድገሙ። ምን አለች? እግዚአብሔር ያምጣውና ኤርትራና ኢትዮጵያና ሱዳን ጦርነት ውስጥ ከገቡ ኤርትራ ለእኛ አግዛ ሱዳን ትዋጋለናለች ወይ የሚል ጥያቄ መጣና ከዚህ ከአፍሪካ ቀንድ ያለው ፎሬን ፖሊሲ ኤርትራ ጋር ስለሚያያዝ ብዬ ነው። እሱን ትንሽ ዲስከስ ብናደርግ። አዎ፣ እንደሱ ብላ ጠየቀች። በጣም አስተዋይ ጥያቄ ነው። እዛኔም ስመልስም እሱን ፖይንት ጠቅሼ ነበረ። የኤርትራ የአፍሪካ ቀንድ ፖሊሲ አንደኛው ትልቁ ፒላር ሴኩሪቲ ነው። ኮሌክቲቭ ሴኩሪቲ ማለት በኤርትራ አረዳድ የአፍሪካ ቀንድ በምንልበት ጊዜ ግምት ውስጥ የምናስገባቸው ሀገሮች ሱዳን፣ ኤርትራ፣ ኢትዮጵያ፣ ጅቡቲ እና ሶማሌ ናቸው። እነዚህ አምስት ሀገሮች ጊቭ ኤንድ ቴክ ደቡብ ሱዳን፣ ምክንያቱም ደቡብ ሱዳን ከዚህ በፊት የሱዳን አካል ስለነበረ ከሱዳን ጋር የነበረን ታሪካዊ ኢንተራክሽን ለረጅም ዘመኖች እነሱንም ኢንክሉድ የሚያደርግ ስለሆነ አሁን ሁለት ሀገር ስለሆኑ ብለን የተለየ ፖሊሲ ማውጣት ትርጉም የለውም። ግን ምናልባት ደግሞ የእነሱ ኢኮኖሚ ትስስር ደግሞ የሚበረታው ከኢስት አፍሪካ ጋር ሊሆን ስለሚችል ጊቨን ቴክ የሚለው ነገር አለ። ግን እነሱም ከተጠቃለሉ ይሄ ነው እንግዲህ የአፍሪካ ቀንድ የምንለው በኛ በኤርትራ ፖሊሲ። አሁን በዚህ ፖሊሲ
መሰረት እያንዳንዱ ሀገር ደግሞ የየራሱ ዳይናሚክ ስላለው ደግሞ ከዛ ወረድ ባለ መንገድ ደግሞ እያንዳንዱ ሀገር የዳይናሚኩ ትንታኔ የሚሰጠው ነገር ደግሞ አለ። ግን ከሁሉም ጋር ሲታይ ከሱዳን ጋር ትልቅ ቦርደር አለን እኛ። ከኢትዮጵያ ጋር በጣም ትልቅ ቦርደር አለን። ከጅቡቲ ጋር ትንሽ ነው ቦርደራችን፣ ግን ችግር ተፈጥሮበት ስለነበረ ከዚህ በፊት በወያኔ ግፊት የተፈጠረ ችግር ስለነበረ እዛ አካባቢ ያም ቦርደር ትልቅም ባይሆን በተወሰነ መልኩ ሴኪሪቲን የነካ ጉዳይ ስላለ አሁን ምንድነው የሚሆነ ያለው ሁሉም ቦርደር ላይ ያሉት ሀገሮች ጋር የመጀመሪያው ኢንትረስት የሴኪሪቲ ኢንትረስት ነው። ሁለተኛው ደግሞ ሴኪሪቲ ኢንትረስታችን ከተሟላ የሚቀጥለው ሰላም ቀጠና መፍጠር ምንድን ነው የሚፈጥረው? ቅድም እንዳልኩት ሰላም ከተገኘ ብልጽግና ይመጣል ማለት ነው። እና ሁለተኛው ትልቁ ደግሞ የዚህ አካባቢ የአንድ የኢኮኖሚ ብሎክ የመሆን ችሎታ ትልቅ ነው። በናቹራል ሪሶርስም እኛ አንድ ብሎክ ከሆነን በኢኮኖሚ በጣም ትልቅ የሆነ ናቹራል ሪሶርስ ያለው ኤሪያ ነው። እንደገና ደግሞ በህዝብ ብዛት በጣም ትልቅ ወደ 200 ሚሊዮን አካባቢ ሊጠጋ የሚችል ቁጥር ያለው ብሎክ ይሆናል። ሶስተኛ ደግሞ አዘ ብሎክ ምናልባት ከደቡባዊ አፍሪካ ቀጥሎ በጣም ትልቅ የሆነ የባህር ላይን ያለው ወይ ግንኙነት ያለው አካባቢ ሊሆን ይችላል። ግን ከሌላው በበለጠ ደግሞ በዓለም ደረጃ ደግሞ ከሶስቱ ትላልቅ ስትራቴጂክ ቦታዎች ከሚባሉት ደግሞ አንዱ ስለሆነ ደግሞ የዓለምን ኢኮኖሚ በሙሉ ደግሞ የሚያስተናግድ አካባቢ ስለሆነ ያ ደግሞ አናደር ኢምፖርታንት አስፔክት ይሆናል። ስለዚህ ባለንበት አካባቢ የዓለም ኢኮኖሚ እንቅስቃሴ ተቋዳሾች እንድንሆን፣ ተጠቃሚዎች እንድንሆን የእኛ የአፍሪካ ቀንድ መተባበር በኢኮኖሚ እና ያ ኢኮኖሚ ደግሞ የተሳሰረ ኢኮኖሚ ሆኖ ደግሞ እርስ በራሳችን እየተመጋገብን እርስ በራሳችን እየተደጋገፍን ለትልቅ እድገት መሰረት መጣል አስፈላጊ ነው የሚል እምነት አላት ኤርትራ። በሶስተኛ ደረጃ ደግሞ የሶሻል ኤንድ ካልቸራል ግንኙነቶች ናቸው። እንግዲህ አሁን ሁሌ እንደምንሰማው በታሪክም አንድ ነን ምናምን የሚባል ነገር አለ አይደለም? አዎ ነን። አንድ ላይ ነው የኖርነው። አንድ አካባቢ ህዝቦች ነን። በተለያዩ ሲቪላይዜሽንስ፣ በተለያዩ ንግስነቶች፣ በተለያዩ የታሪካዊ አጋጣሚዎች የምንገናኝ ነን። ከዛ በላይ አልፎ ደግሞ ካልቸራሊ ህዝቡም የተዛመደ ነው፣ የተጋመደ ነው፣ የተዋለደ ነው። በሃይማኖትም በተለይ በሁለቱ ትላልቅ ሃይማኖቶች ላይ ከጥንት ጀምሮ መሰረት የሆነ አካባቢ ነው። ይህንንም አክኖሎጅ እናደርጋለን እና ይሄ ነፃነት ማግኘቱና ለኢንተራክሽን ክፍት መሆን መቻሉ ለእኛ ዓለም ውስጥ ካሉ ተወዳዳሪ ሀብቶች የካልቸራል እንደ ሂውመን ትልቁ ሀብት ስለሆነ ይህንን ደግሞ ማዳበር ይቻላል፣ ይገባል የሚል እምነትም እዛ ፎሬን ፖሊሲ ላይ የተካተተ ስለሆነ በቱሪዝም፣ በካልቸር፣ ፒፕል ቱ ፒፕል ባለው ግንኙነቶች መበልጸግ ላይ በጣም የተመረኮሰ ነው። ይሄ ነው እንግዲህ የአፍሪካ ቀንድ ትልቁ የፎሬን ፖሊሲ መሰረቶች ለኤርትራ። ይሄ አካባቢ ከዓለም ጋር ባለው ግንኙነት ብቻ ሳይሆን ከአፍሪካም ጋር ባለው ግንኙነት የታሪክ የአፍሪካ ታሪክ መሰረት የሆነ አካባቢ ነው፣ ከጥንት ጀምሮ ማለት ነው። በዛ ላይ ደግሞ አፍሪካ ውስጥ ደግሞ ከተካሄዱ ትላልቅ ውጊያዎች ከዓለም ደረጃ ጋር የሚወዳደሩ ውጊያዎች የተካሄደበት ቦታ ነው፣ ብዙ ደም ፈሶበታል። በዛ ላይ ደግሞ ከውጭም ቅኝ ግዛቶችም ከነበረው ከዩሮፒያን ኮሎኒያሊዝም ይሁን ከዛም በፊት በነበሩት ሌሎች ኃይሎች ጋር ተዋግቶ አሸንፎ የራሱን አይደንቲቲ ካልቸር እና ታሪክ ፕሪዘርቭ ማድረግ የቻለ አካባቢ ነው እና ይሄ ሁሉ ሲታይ የአፍሪካ ቀንድ መተባበርና መበልጸግና ማደግ አፍሪካንም ሊመራ የሚያስችል ደረጃ የሚያሰጠው ኃይል ስለሆነ በዚህም ደግሞ ከአፍሪካ ጋር ያለው ግንኙነት ደግሞ ትልቅ መሻገሪያ ነው ብሎ ደግሞ ያምናል የኤርትራ ፎሬን ፖሊሲ።
እና ይሄ ነው የአፍሪካ ቀንድ ፎሬን ፖሊሲ መሰረቶች። መልካም። እዛው ላይ እንዳለን የውጭ ጉዳይ ፖሊሲ ላይ እንዳለን በናይል በተፋሳሽ ሀገሮች ላይስ ያለው ፎሬን ፖሊሲ ምንድን ነው? እንግዲህ የናይል ተፋሳሽ ሀገሮች ኦር ዘ ናይል ቤስን ስንል አገን በታሪክም በጣም ረጅም ዘመን ወደኋላ የሄደ ታሪክ ያለው ቦታ ነው። ሲቪላይዜሽኖችም እዚህ አካባቢ የተነሱት እና የወደቁት ሲቪላይዜሽኖችም ሲታዩ ብዛታቸውም ይሁን ኳሊቲያቸውም ይሁን በጣም የተሳሰረ ትላልቅ ታሪክ የተፈጸመበት ነው። በዛ ላይ ደግሞ በዌስት እና በሌሎች ኃይሎች ለሶስተኛ ዓለም ጦርነት መጋበዣ ሊሆን የሚችለው ውሃ ነው የሚል አባባል አላቸው እና ያንን አባባል ደግሞ መጀመሪያ እዚህ አካባቢ ላይ ነው ሊተገብሩት የሚፈልጉት እና ከረጅም ጊዜ ጀምሮ ለናይል ውሃ ገባር ወንዞች ለሚያበረክቱ ሀገሮች ምንም ግምት ያልተሰጠ ክብር ያልተሰጠ ግብፅንና ሱዳንን ብቻ ያተኮረ ውሎች ይደረጉ ነበረ ከዚህ በፊት እና የናይል ውሃ የሚገብሩ ወንዞች በጣም ብዙ ናቸው። ኮንጎ ዲያር ኮንጎ ጀምሮ ዩጋንዳ፣ ታንዛኒያ፣ ኬንያ እንደሱ እያለ ቻድ፣ ሴንትራል አፍሪካን ሪፐብሊክ የሁሉ ተፋሳሽ ኢትዮጵያ ሁሉ የሚበዛው ተፋሳሽ ወደ ዋይት ናይል የሚሉት ወንዝ የሚገቡ ናቸው። ኦንሊ ዋን ትልቁ እና የሚበዛው ውሃ ከአባይ ከጥቁር አባይ የሚፈሰው ውሃ ካርቱም ላይ ይገናኛል ከዚህ ከናይል ጋር እና እነዚህ ሀገሮች እንደማይበለጽጉ እነዚህ ሀገሮች እንደማያድጉ ይህንን ውሃ ደግሞ በአጥጋቢ ደረጃ እንደማይጠቀሙበት ሲከለከል ነው የኖረው እና አንዱ በኤርትራ ፎሬን ፖሊሲ እምነት አንዱ ትልቁ ኦፖርቹኒቲ ሀብትን ናቹራል ሪሶርስን በመጠቀም የራስን አቅምና የተባበረ አቅም የማሳደግ ችሎታ እና የመተባበርን መልክ ደግሞ በበለጠ ደረጃ ዲፋይን የማድረግ ኦፖርቹኒቲ ያለበት አካባቢ ነው የሚል እምነት አለ። እዛም ላይ ደግሞ የራሴንም እምነት ልጨምርበት እና ይህ አካባቢ ምናልባት ለአፍሪካ ሪዲፋይን በማድረግ ያሉትን ሮሎች ትልቁ መገናኛ ሊሆን የሚችልም ነው። ለምሳሌ በናይል በሚመለከት እስከ ዛሬ ድረስ በታሪክም ግብፅ ነች የበላይ ሆና የቆየችው። ኢትዮጵያ የሚበዛውን ክፋል ውሃ እያበረከተችም ስሟም እንኳን ተነስቶ አያውቅም እዚህ ላይ። አሁን ግን ለወደፊት በምናየው የእኛም የአካባቢያችንም የአፍሪካም እድገት ከዚህ ውሃ መጠቀም የምንችለው አንድ በሎካሊቲ፣ ሁለተኛ ደግሞ ከሎካሊቲ ውጭ በሆነ መንገድ እንደ አንድ ትልቅ ኤግዛምፕል ሊሆን የሚችል ስለሆነ በእኔም ግምት የኤርትራ ይህንን እንደ አንድ ስትራቴጂክ ጂኦፖለቲካል ሪጅን አይታ እዛም ላይ ለሚደረጉ ወይ ለሚጫወቱ ጨዋታዎች የራሷን አቋም መያዝ መቻል አስፈላጊ ነው የሚል እምነት አለኝ። የኤርትራን ፖሊሲም ይሄን አካባቢ ዓለም የመጣፊያና የመዋጊያ እንትን እንዲያደርገው ይፈልጋል፣ ግን እኛ ግን የመተባበሪያና የማደጊያ አድርገን መጠቀም እንችላለን የሚል እንትን አለ። በዚህም የተነሳ ግብፅ ምንም ብታምንም የኤርትራ መሰረታዊ ፖሊሲ አንድ ሀገር በራሱ በመሬቱ ባለው ሀብት የመጠቀም መብቱ መጠበቅ አለበት። ያ መብት ሲጠበቅ ግን የሌላውን መብት ደግሞ የሚጋፋ ከሆነ ደግሞ እኛ አቅም አለን ራሳችን ተነጋግረን ተከባብረን ተደጋግፈን አንዱ አንዱን ሳይበድል አንዱ አንዱን ሳያሳንስ በአንድ ላይ ሆነን መነጋገርና መፍታት መቻል አለብን።
ኤርትራ እዚህ ላይ በእኔ ግምት አንጋፋም የሆነ ሮል ለመጫወት አንደኛ ለሰላሞች ግጭቶችን ለማቀዝቀዝ፣ ሁለተኛ ነገር ደግሞ አገሮቹ በተቻለ መጠን ተግባብተው ለመስራት የሚያስችል ዲፕሎማቲክ ሮል የመጫወት አቅም ያላት ሀገር ናት በዚህ ላይ እና ለእሷም ሰላምም ለአካባቢ ሰላምም ይሄ ጂኦፖለቲካል ኤሪያ ቨሪ ኢምፖርታንት ነው ለኤርትራ ፎሬን ፖሊሲ። መልካም፣ እኔ ለዛሬ ያዘጋጀሁትን ጥያቄዎች ጨርሻለሁ። በፕሮግራማችንን ከማጠናቀቃችን በፊት ተጨማሪ የሚሉት ነገር ካለ እድል ስጡት። አዎ፣ ተጨማሪ እንኳን ሳይሆን ግን ሞር ለወጣቶቹ ነው። ኤርትራውያን ወጣቶች እንዲሁም ኢትዮጵያውያን ወጣቶች ፕሊስ መነጋገር ጀምሩ፣ ማውራት ጀምሩ፣ ፖዚቲቭሊ መነጋገር ጀምሩ፣ ጥናት አካሄዱ፣ ሪሰርች አድርጉ፣ ታሪካችሁን እና አመጣጣችሁን በተለይ ደግሞ ለወደፊት ደግሞ ሊኖረን የሚችለው የጋራ ጥቅምን እናንተን የሚመለከት ስለሆነ የምትኖሩበት ጊዜ ስለሆነ በአንድ ላይ እዚህ ጉዳይ ላይ መነጋገር መቻል እንደ ባህል ብታሳድጉ ጥሩ ነው። መከባበር መቻል ኢምፖርታንት ስለሆነ ተላመዱ እሱን ከአሁኑ። እኛ በእኛ እድሜ ተሻግረን እዚህ ደርሰናል። ጦርነቱንም ተዋግተናል፣ ተጋጭተናልም፣ ተሰዳድበናልም፣ ተናንቀናልም፣ ተዘጋግተናልም። አሁንም ደግሞ ትብብርንም ተሞክረናል። ይህ እንግዲህ የእኛ እድሜ ያመጣው ኮተት ነው እና ይህንን ኮተት እኛ ተሻግረነዋል፣ እዚህ ደርሰናል። አሁን ደግሞ ወደፊት ደግሞ ምንድን ነው ኢንትረስታችን? የወደፊቱ ኢንትረስት እናንተን ኢንትረስት ማድረግ መቻል አለበት። ምክንያቱም የፊውቸሩ የእናንተ ነው፣ የእናንተ ስለሆነ ኦን ማድረግ ያስፈልጋል። ታሪካችሁን በደንብ አድርጋችሁ ማወቅ ያስፈልጋል። በታሪክ መሀል ግን ትልቁ ነገር ለወደፊት የሚያሻግረን ያለፈው የታሪክ ጋጋታ ሳይሆን የወደፊት መከባበር ነው። ያ መከባበር ቫይታል ነው ለእናንተ ለወደፊት ለመሄድ በቴክኖሎጂም በሳይንስም በሌላም ለማደግ። ብዙ እንግዲህ ያው እኛ እንኳን ኤሌክትሮኒክ ብዙ አይናገሩም፣ ግን በኢትዮጵያ በኩል ብዙ የሚናገር ብዙ የሚተነትን ብዙ ለግጭትም የሚያበቃ የሚጋብዝ ብዙ ነገር የሚናገር ሞልቷል። እነዚህ እንግዲህ በቂ ተናጋሪዎች ስላሉ በነሱ ተጋጭተን በነሱ ተሳስተን መሄድ የለብንም። ከአሁን በኋላ የኛ አካባቢ በሳይንስ መነጋገር አለበት ወጣቱ፣ በቴክኖሎጂ መነጋገር አለበት ወጣቱ፣ በኢኮኖሚክ እድገት ላይ ባተኮረ ነገር፣ በኮሌክቲቭ ሴኪሪቲ ላይ ባተኮረ ነገር፣ ሰላማችሁን አረጋግጣችሁ የወደፊት የዚህ አካባቢ ብቻ ሳይሆን የዓለም ኃይል የመሆን አቅም ስላለን እዚህ ላይ ደግሞ አይናችሁን እንድትከፍቱ ነው እንግዲህ እኔ ጥሪ እና በዚህ በጣም አመሰግናለሁኝ። አቶ ግርማይን አክብረው ስለመጡ በጣም አመሰግናለሁ። ታንክ ዩ አብዬ። ውድ የእውነት ሚዲያ ተከታታዮች ከአቶ ግርማይ ጋር ያደረግነው ቆይታ እንደወደዳችሁ ተስፋ አደርጋለሁ። በሌላ ፕሮግራም እስከምንገናኝ ድረስ በሰላም ቆዩ።